ሰላም ሰላም፣ ዛሬ ልጆ የመጣው ቪዲዮ ትንሽ ረዘም ይላል። ከምግብም ሌላ ነገር ስለጨመርኩበት ነው። እሱም ላይክ እንደ ክራፍት ሀውስ ፕላንት ነበረኝ። እነሱን እንደገና ኮትኩቼ እንደ አዲስ እንደገና ሌላም አዲስ ጨምሬ፣ አሁን ሰመር ስለሆነ ግሪን ግሪን ነገር ከውጭ እንትን የሚያስታውስ ያስፈልገናል። አሁን ቅድም ፒክቸሩ ላይ ያያችሁት አሁን በፊት የነበረኝ እንትን ነው፣ ዲኮሬሽን ነበረ። እሱን አንስቼ አሁን በብዛት ፕላንት ነው የማደርግበት ቦታው ላይ ማለት ነው። ያው በየጊዜው በታትናቸዋል። ለምሳሌ ሀሊዴ ሲሆን ባለፈው ኢስተር ዲኮሬሽን ስለነበረ አንዳንዶቹ ነው አንስቼ፣ የተለያዩ መኝታ ቤት፣ ሽንት ቤት እንደዚህ መኝታ ቤት ዊንዶ ትልቅ ነው፣ እዛ ላይ አድርጌ ነበረ ማስቀምጣቸው። ስቲል እየተጠቀምኩ እዚሁ ማለት ነው ሊቪንግ ሩም ላይ ግን እንደዚህ ክሪስመስ ሲመጣ ምናምን እበታትናቸዋለሁ ቦታ ስለምፈልግ። አሁን ደግሞ ሰመር ስለሆነ ሁሉንም አነሳና እንዳንዱ ሰብስቤ ዊንዶ አካባቢ፣ እዛ አካባቢ ብዙ ጊዜ ወደ ውጭ እያየን ጆይ ስለምናደርግበት እዛ ላይ አረጋቸዋለሁ ማለት ነው። ግን ብዙ ቦታ አለኝ ፕላንት፣ እኔ ከኪችን ቴብል አንስቶ በየቦታው አስቀምጣለሁኝ። እና እንደ ዲኮሬሽን ነው፣ እንደ ትልቅ ዲኮሬሽን ነው የምጠቀምባቸው። ስለዚህ አሁን እዚህ ጋር የምታዩት በውሃ ማሳድጋቸው የሚባዙት ናቸው። ለምሳሌ አንዱ በጣም ሲያድግ ቆርጥና ውሃ ውስጥ በጠርሙስ አድርጌ እንደዚህ ለምሳሌ ዘይት በጨረስኩበት ጠርሙሶች ምናምን በቆርቆሮ ኢቨን ዮገርት ባለቀበት ፕላስቲክም ቢሆን ውሃ ውስጥ ነግረዋለሁ፣ ስር ያወጣል። በተለይ በውሃ ቶሎ ነው የሚያድገው፣ ቶሎ ይባዛል። እንደገና ያንን መልሰን ሁለት ሶስት ቦታ በውሃ የሚያድገው ቶሎ ቶሎ ስለሚያድግ ሁለት ሶስት ቦታ ደግሞ በአፈር አድርጌ መትከል እችላለሁ። እንደዛ እያረኩ ነው እነዚህን ያባዛኋቸው እንጂ እያንዳንዱ ገዝቼ አይደለም። ሜቢ ስጀምር ወይ ሁለት ሶስት ገዝቼ ይሆናል እና እንደዛ ነው የማደርገው ማለት ነው። እና ኢዚ የሚባዙ አይነት ፕላንቶች አሉ። አሁን ለምሳሌ ቅድም ታጥቦ ያያችሁት እሱ በቀላሉ ይባዛል። እንደገና ደግሞ የትም ቦታ ላይ ይበቅላል። ደግሞ ጥሩ አየር የማጥራት ኃይል ያለው ነው። እና ስለ እነሱ ራሱ ሰርች አድርጎ ምን ምን አይነት ፕላንት ቤት ውስጥ የሚጠቅሙ መሆናቸውን እንትን በቀላሉ እናገኛለን ማለት ነው። ስለዚህ እነዚህ በጣም ረጅም ዓመት ከኔ ጋር እየኖሩ ናቸው። ብዙዎቹ በጣም ያረጁ ናቸው። አይደርቁም፣ ግን በደንብም አይፋፉም። እኔም ብዙም እንትን አልጨነቅላቸውም። አንዳንዱ እንትን ሲል አዲስ አምጥቼ እንትን እላለሁ እንጂ ግን ያሳዝኑኛል። ሁለት ወሩ ሶስት ወርም ካለ ውሃ ይቀመጣሉ። ስለዚህ አንዳንድ ጊዜ አስታውሼ ውሃ ሰጥቼ እንደገና ኮትኩቼ ምግብ ነገር አብሬ ሳፈስላቸው እንደገና ብሉም ያደርጋሉ በጣም። እና አሁን ስፔሻሊ ሰመር ሁሌ እንደዛ ነው የማደርገው። ሰመሩ እስከሚወጣ ድረስ በደንብ ነው የምንከባከባቸው። ቢካዝ እንደዛ ሲበዙ ለሰመር በጣም ያምራሉ ማለት ነው። ሌላ ጊዜ ግን አካባቢውን በሌላ ዲኮር ስለምጠቀምበት አቴንሽን ወደ እነሱ አይሄድም። እዚህ ዚጋ እንደምታዩኝ ኮተኩታለው፣ አፈር አዲስ ነገር ጨምርበታለው ማለት የነበረውን ማለት ነው። እንደገና ደግሞ ሌሎቹም በኋላ ታያቸዋለች። አሁን እንደ ህርብ አይነት ነገር ላይክ ራዝመሪ ላይክ እንደ ምንድን ነው እንደ ቤዝል የተለያዩ ቅጠሎች ለምግብ የሚሆኑም እንደዛ አብሬ ተክላቸዋለሁ ማለት ነው። እንደ ሚንት የመሳሰሉ ነገሮች ዘራቸውን አምጥቼ ዘራቸዋለሁ። በዘር ሲሆን አይደርቅም ቶሎ፣ ክረምቱ ሁሉ ያልፋሉ። ግን ለምሳሌ የጸደቀውን ለምሳሌ ከሜናርድ ከተለያየ ቦታ የምናመጣቸው ብዙ ጊዜ አይጸድቁም። ለተወሰነ ጊዜ ያድጉና ቶሎ ይበላሻሉ። እኔ አሁን ከዘር የጀመርኳቸው ከሲዱ የጀመርኩት ይቆያሉ ቢቀጭጡም። እኔ አሁን እንትን አለኝ ቤዝል አመቱን ሙሉ ኦልሞስት ሁለት አመት ሊሆነው ነው። ክረምት ሲሆን ትንሽ እንደ መቀጨጭ ይላል፣ ግን አሁን ደግሞ ውሃ ምግብ ከተሰጠው ሁሌ ነው። ገዝቼ አላቅም፣ ከአመት በላይ ነው ቤዝል ገዝቼ አላቅም። እሱን ነው የምጠቀመው። እና እንደዛ ማድረግ ይቻላል። ከሲዱ ሲሆን ጥሩ ነው፣ እንትን ይላል፣ አይበላሽም። መጀመሪያው ከጸደቀልን አንዳንዱ አይጸድቅም እንጂ ከጸድ እኔ አሁን ጤና አዳም ለማጽደቅ በጣም ሞከርኩኝ፣ ፍሬውን አምጥቼ ማለት ነው ከወንድሜ ጋር ግን እምቢ አለኝ።
እሱ ግን ሰጥቶኛል በኋላ ታውታላችሁ ከነሱ ነቁሎ ሰጥቶኝ አድጎ ዊንዶ ላይ አለ መጨረሻ ላይ ይታያል ሰው በዛ መልኩ ነው እንትን እንላቸው መጠቀምባቸው ማለት ነው እና እኔ ደግሞ ፕላንት ሲበዛ ነው ደስ የሚለው ቤትም የሚያሳምረው መብዛት አለበት ዝምብራ አንድ አንድ ቦታ ጣል ምንም እንትን አይልም በግሩፕ ስናስቀምጣቸው በጣም ውበት አላቸው በጣም ሩም ፍሬሽ ያደርጋሉ ይብስናቸው ራሱ እኛም አእምሯችን ፍሬሽ ይሆናል እዛ ቦታ ላይ ቡና ይዘን ሻይ ይዘን ቁጭ ብለን መቀመጥ ኢንጆይ እናደርገዋለን እኔ እንደዛ ነኝ በጣም ነው የምወደው እና እንደ ሰው ነው የማያቸው አንዳንድ ጊዜ አንተስ ውሃነሰ ምናምን ልክ እንደ አወራለሁ ከእነሱ ጋር ማለት ነው በደንብ ይዛቸዋለሁ ግን ሰምታይምስ ለሲዝናል ዲኮር በመቀየርበት ጊዜ አቴንሽን ወደ እነሱ መሆን ይቀርና ወደዛ አካባቢ ለማየው ነገር ነው ማደርገው ማለት ነው እንጂ አይደርቁም ኔቨር አይደርቁብኝም በደንብ ነው የሚይዛቸው ውሃ ምናምን ሰጣቸዋለሁኝ ግን እራሳለሁ እንደዛ እንዳልኩኝ አሁን እነሱን ሴንተር አድርጌ አሁን እንደ ሰመር አሁን ሰመር በእነሱ ነው ኤቭሪቲንግ ቤቱን ዲኮር የሚሆነው በዛ ሰዓት ኤቭሪቲንግ ለእነሱ ነው አቴንሽን የሚሰጠው ግን ከዛ በኋላ አሁን ለምሳሌ የሚቀጥለው ምንድን ነው የሚመጣው ፎል ዲኮር ይመጣል ላይክ ታንክስ ጊቪን ይመጣል በዛ ሰዓት ስለምበታትናቸው ብዙ ጊዜ ወደ እነሱ እንትን አይደለም አቴንሽን ግን እንደዛም ሆኖ ይጠብቁናል አይበላሹም ማለት ነው ትንሽ እንደመጠው ለግን ውሃ ሲያጡ ምናምን እንዱ መልካቸው የመቀየር ነገር ነው እንጂ ውሃ ከምግብ ጋር እንደገና ሲኮተኮት መልሶ ቦታው ይመለሳል ለዚህ በዚህ መልኩ ነው አሁን እዚህ ጋር ያኛው ቃጠቦት ነበረ በዛች እንደገና ትልቅ ይሄ ከዳለር ስቶር ነው እኔ ምንም ፋንሲ ቃል ገዛም ለዚህ ከዳለር ስቶር አምጥቼ ነው ድንጋዩንም ከስር ማነጥፎ ከዛ ነው ማመጣው እና አፈሩ ግን ጥሩ አፈር ገዛለሁ ኦርጋኒክ የሆነ እዛ ሰራተኞቹን ጠይቅና ለቤት ውስጥ ለሚሆን ነገር ፈልጌ አመጣለሁ ቆንጆ የሆነ ፉዱም ኦርጋኒክ የሆነ ነው የምሰጠው ማለት ነው ለዚህ እቺ አሁን ትንሽ አሉ አይደለ እንደዚህ አጽድቀው የሚሸጧቸው እንደዛ ነበር የገዛሁት ከአኪያ አሁን አድጎ በጣም አግሬሲቭ ሆኖ አደገ ይሄኛው አሁን ገዛሁት ነው የአሁን በአሁን ሰዓት ገዝቼ ለዚህ ሰመር ላይክ ለምግብ እንድንጠቀምባቸው ላቨንደር እንደገና ደግሞ የጥብስ ቅጠል እንዲሉሽ ደግሞ ቅድም እንዳልኩኝ በዘር በሲድ ተክያሉ እነሱም እየበቀሉ ነው በኋላ በፒክቸሩ ታዩታላችሁ እንደገና ከወንድሜ ጋር ይሄ ወንድሜ ባኪ አርድ ነው ድንች ተክለዋል አይ ቲንክ እዚሁ ድንችም ሌላም ነገር አለ ሸዋ ልጅ የኔ ቆንጆ ትሮጣለች ከእሷ ጋር እኔ እና እሷ እዛ ውጭ ትጫወት ነው የወንድሜ ልጅ ባርባኪው እየጠበሰልን ነበረ እሱ ልጆቹን በደንብ ነው የሚያሰለጥናቸው ስለዚህ ያው ከእንትኑ ከፊት ለፊትም አላቸው አትክልት እና በጣም ቆንጆ ጊዜ ነው ያሳልፍ ነው አትክልቴን ጤና አዳም ከዛ የጸደቀውን ከናፈሩ ይዤ መጥቼ ነው እዚህ እንዳለ ዝም ብዬ ቃውስ ከተትኩት ጸደቀ በደንብ እያደገ ነው ዊንዶ አካባቢ መጨረሻ ላይ በፒክቸሩ ታልታላችሁ ስለዚህ ይሄ አሁን ምግብ ነው አንድ ሁለት ሶስት ድራፕ አደርግና ውሃ አረግና መጀመሪያ በተለይ ስተክለው ከስር ባለው ውሃው ላይ እጨምርበታለሁ በጣም ለረጅም ጊዜ ቆንጆ ሆኖ ነው እንትን የሚለው ከላይም ከመጨመር ይልቅ እንደሱ ከስር በተለይ በምንተክልበት ሰዓት በጣም ቆንጆ ነው እኔ በጣም ልዩነቱን አይቼዋለሁ በዚህ መልክ ሲተከል በተለይ አዲስ ቶሎ ስሩ እንዲጸድቅ ያደርገዋል ስሩ እንዲይዝ ያደርጋል እና ከላይም ሁልጊዜ ውሃ ስንሰጣቸው አንዳንድ ድራፕ ኦር በብዛት የምንሰጣቸው ከሆነ ደግሞ በወር አንድ ጊዜ ኢብን በሁለት ወርም አንድ ጊዜ ሰጥተን ውሃ ብቻ ሳይደርቁ ቶሎ ሳይጠወልጉ ብንሰጣቸው ቆንጆ ነው ግን እኔ ረሳለውኝ እና ሰዓቸው እንጂ አላደለ ቀልበስ ሲሉ የዛ ሰዓት ናስታውሽ የምሰጣቸው እንጂ ለነገሩ ፊት ለፊት ቃየዋቸው በደንብ ነው የሚይዛቸው እና ከጨረስኩ በኋላ ለረፍት ጁስ ሰርቻለሁ ይሄ ጁሱ እንዴት እንደሰራሁት እንዲሁ በእንትኑ ታዩታላችሁ እኔ ስዊትነር ሌላ አልጨምርም ከሙዝ ከአፕል ሌላ አቮካዶ አለ ብዙ ስፒናች አረጋለሁ ይሄ አይስክሪም ወተት ምናምን አላረግም ጁስ
እና ይሄው እንግዲህ አይታችሁታል ጁሱ ዊንዶው አካባቢ አትክልታችን አካባቢ ቁጭ ብለን አውሳይድ ያያየን እንጂ ያደረግነው በጣም ቆንጆ ደስ የሚል ጋርደን ውስጥ የተቀመጣችሁ ነው የሚመስለው because በጣም ብዙ ናቸው ብዙ ነው ያለኝና ከዛ በኋላ ደግሞ እንደገና ሌላ ቆንጆ ጣፋጭ ዲዘርት ለመስራት ከአፕል ሁሉም ነገሩ ከአፕል የሆነ ማለት ሙሉ በሙሉ ሳይሆን ላይክ ክረስቱን እንደ አፕል በቬጅቴብል ሽርከተር በሱ አፕል እንትን አድርጌ አፕል ከቆርጬ ማለት ነው። ስለዚህ እሱን እንደ ፊሎዶ አድርጌ ልጠቀም ነው። አፕል ላዛኛ ልሰራ ነው ማለት አይደለም፣ ላዛኛ ይቅርታ፣ ባቅላባ ያ ከአፕል ባቅላባ ሰራለሁ። ታዩታላችሁ፣ ከኔ ከማውራው ይልቅ ብታዩት የበለጠ ይሻላል። ስለዚህ በጣም ቆንጆ ነው። መጀመሪያ ሁለት ከዚህም በፊት ሰርቼዋለሁ ከዚሁ አከታትዬ ና የራሴ ረሰፒ ነው። የማንንም አይቼ አይደለም፣ ራሴ ነኝ የሰራሁት። ስለዚህ እኔ ባቅላባ በጣም ስለምወድ ያኛውን መብላት ደግሞ አልችልም። ስለዚህ ይህንን እንደ ክረስት ተጠቀምኩበት። ይሄ የምታዩት ይሄ እንትን እያለ ልክ እንደ ወረቀት ነው ቅጥነቱ። ያ እንዴት ከቅጥነቱ የተነሳ እንኳ እንዴት እንደሚቀደድ እና በጣም ልዩ የሆነ በጣም ማራኪ የሆነ ስሰሩት ራሱ በጣም ደስ የሚል እና አሁን እሱ በምሰራበት ሳህን ልክ የቆረጥኩት አሁን ይሄንን እንደ ላዛኛ ማለት ያ እንደ ባቅላባ ላዛኛ ባልፎ ላዛኛ ስለሰራው ነው መሰለኝ። ያው አሰራሩ እንደዛው በዛው አይነት እንትን ነው። አንዱን ደርበን ከውስጥ ሞልተን ስለሆነ እና ይሄ ውስጡ የሚሞላው ይሄ ኮኮናት ይሄ ሽርክት የሆነ ኮኮናት ከሄልዝ ፉድ ገዝቼ አምጥቼ በኦቭን ቆላሁት ማለት ነው። ኦቭን ውስጥ አስገብቼ እየቀላቀልኩት በየጊዜው እንደዚህ በጣም ቆንጆ አይነት እስከሚሆን። ይሄ ደግሞ ፒካን ናት ነው። ፒካን በጣም ቆንጆ ነው፣ በጣም ይጣፍጣል። በተለይ ለባቅላባ ልዩ ነው፣ ልዩ ጣዕም ነው የሚሰጠው። እና እኔ ሌላ ጊዜ ባቅላባ ስሰራ ፒካንም ጨምራለሁ፣ አልመንድም ጨምራለሁ፣ እንደ ፒስታሺዮ በጣም በጣም አሪፍ ነው። አሁን ለሚቀጥለው ጊዜ ደግሞ በሱ ሰርቼው እናየዋለን። እንደገና ደግሞ ግሪን የሆነ ቆንጆ ከለር ይሰጠዋል እሱ እና እሱም በጣም አሪፍ ነው። እኔ ይሄ ልክ ክረስቱ ብቻ አፕል ስለሆነ ነው እንጂ ኤቭሪቲንግ ያው የባቅላባ ረሰፒን ተጠቅሜ ነው የምሰራው። ስለዚህ እዚህ ጋር የምቀላቅለው ያ እንትኑ ፒካናት የኮኮናቱን ረሰፒ ልኩን እዛ ላይ አስቀምጫለሁኝ። በዛ መሰረት መስራት የሚፈልግ ሰው እንደገና ስንምን አፕል ስንምን በጣም ነው የሚወደው። በዛብኝ እንኳ የሚለው አይነት አይደለም። እኔ አንድ ሾርባ ማንኪያን ሁለትም ባደርግ የበለጠ ይጣፍጣል። ስለዚህ እንደገና ምንድን ነው ሌላው ቂቤና ስንምን አፕል ዲዘርት ለመስራት ወሳኝ ናቸው። በጣም ወሳኝ የሆኑ ነገሮች ናቸው። ስለዚህ እኔ አሁን ኮኮናት ሹገር ተጠቅም ያለው እዚህ ጋር ሞር ጣፋጭ የፈለገ ሰው ሞር መጨመር ይችላል። እኔ አሁን ለምሳሌ 4 የሾርባ ማንኪያ ወር 6 የሾርባ ማንኪያ ብል እኔ እንደምፈልገው ነው እንጂ ረሰፒው ሆኖ አይደለም። አንደኛ ይሄ የራሴ ረሰፒ ነው፣ የማንንም አይቼ አላቅም። ኢቨን ሰርች እንኳን ባረግ አላገኘሁም። ያገኘሁት አፕሉን በፊሎዶ ውስጡ ተሞልቶ የሚሰራ ነው እንጂ እንደዚህ እኔ ይሄ የራሴ ያመጣሁት የራሴ ችግር ያስተምራል። ቢካዝ እኔ ፈለግኩት ነገር ስለማልበላ ግሉን ፍሪ የሆነ ነገር ብቻ ስለሆነ የምበላው በተቻለኝ መጠን ለራሴ ረሰፒ ክሬኤት አደርጋለሁ። ብዙ ጊዜ አሁንም ዩቱብም ከመጣው ቀነስኩ እንጂ ከዛ በፊት ሁል ጊዜ ራሴ ሰርቼ ነው ራሴ ክሬኤት አድርጌ ነው ማንኛውም ነገር ስሰራ፣ በተለይ ምግብ የሆኑ ነገሮች። ኢቭን ረሰፒ ባይ እንኳን ሬግለሩን ወደ ግሉተን ፍሪነት እቀይረዋለሁ። ሜቢ አንድ ጊዜ ባይ ይስተካከል በሁለተኛው ጊዜ ፐርፌክት ይሆናል። እና ይሄ ልክ እንደዛ ነው የተጠቀምኩት አሁን። እና እዚህ ጋር እናንተ ብቻ ስሰራው ቅደም ተከተሉን ተከተሉት እንጂ ሌላ ምንም አይነት የተለየ
ከዋናው ባቅላባ አሰራር የለውም አፕል ሶስ ይሰራውት እዚህ ጋር ቀድም ፈጭቼ የሰራሁት ለምንድን ነው ሬግለሩን አፕል በምን ተጠቀም ማለት ባቅላባ በመሰራበት ጊዜ ላይክ ሎሚ ውሃ ስኳር አፍልተን ለምሳሌ ረሲፒው መሆን ያለበት ማር ቢሆንም ብዙ ሰዎች ግን እንደዛ አይጠቀማሉ ኦር ለጣዕሙ ትንሽ ጠብ ያደርጋሉ እንጂ ማር ነው መሆን ያለበት ኢቭን ወጥቶ ራሱ ላይክ እንደ ሜፕል ሲሮፕ ነው መሆን ያለበት እንደ ውሃ ራን የሚያረግ ሳይሆን አልቆ ሲበላ ማለት ነው ግን ኦሪጂናል ረሲፒው በውሃ አልነበረም ስለዚህ ግን እኔ በዛ ምትክ እንዲሆንልኝ ነው ቢካዝ እንደዛ ልኩድ ነገር እንዳደጠቀም ራሱ አፕሉ ውሃ ያፈልቃል እና ስለዚህ የባሰ ብዙ እንዲጭምልቅ እንዲል አልፈለግኩም ለዛ ነው ይሄንን አፕል ሷስ አፕሉን ፍቄ ትንሽ ቀቀልኩት ምስን ምን አርጌ እንደገና ኮኮናት ሹገር አርጌ እንደገና ኮኮናት ሹገር ሁለት ጊዜ ነው ለዚህም ተጠቅም ያለው ለዛ እንትኑ ከናቱም ጋራ ከኮኮናት እንትኑ ጋራ ፍሌኩና ከዛኛው ከናቱ ጋር ከፒካኑ ጋር አንድ ላይ ቀላቅያለሁ ስንምንና ኮኮናት ሹገር ስለዚህ ይሄ የምታዩት አፕል ሶስ ሁለት አፕል ፈጭቼ ጠንቅዬ እዚህ ላይ ደግሞ አንድ ቴብል ስፑን ቂቤ አብሬ ነው ያቀለጥኩት እዚህ ጋር ሜቢ በፒክቸር በእንትኑ አይታይም ረሲፒው ላይ አስቀምጠዋለሁ ከዛ በኋላ ደግሞ ምንድን ነው ቂቤ በጣም ነው የሚወደው ቂቤ በደንብ መቀባት ያስፈልጋል እኔ እዚህ ጋር ቂቤ ያቀለጥኩት ይሄንን የምታዩት የምቀባው ቂቤ አንድ ስቲክ ከግማሽ ነው አንድ ስቲክ ከግማሽ ስለዚህ ቢከዝ ቀዋ ትንሽ ስለሆነች ነው ግን በትልቅ ቃል ለሚጠቀም ሰው ግን እስከ አንድ ኩባያ ቂቤ ሊወስድ ይችላል ቂቤ በደንብ ነው እንደውም እንደዚህ ብታንጠባጥቡበት ቆንጆ ነው እኔ አሁን አንዳንድ ቦታ ላይ እዚህ ላይ ቂቤ ያበዛች እንዳልባል ፈርቼ ነው እንጂ እንትኑ ላይ እንደዚህ ባፈስበት ደስ ይለኛል እና እሱም እንኳ ቢፈስበት የቀረው እዛ ላይ ቢፈስ ቂቤና አፕል ስንምን በጣም ነው የሚሄዱት ስለዚህ በዚህ መልኩ ነው ይሄንን አፕል ሶስ የሰራሁት ቅድም እንደገለጽኩት የዛ ላይ በዋናው ባቅላባ ላይ የሚገባው ውሃው ምትክ እንዲሆን ነው እና ፐርፌክት ነው የመጣው ፐርፌክት ይኸው እንደምታዩት እንዴት ሆኖ እንዳ ከላይ ይህንን የበተንኩበት እንትኑን ፍላቱን መተው ችል ነበረ ትቼው ነበረ አንድ 30 ደቂቃ ከበሰለ በኋላ ምን ሆነ መሰብሰብ ጀመረ አፕሉን ፍላቱ ነበረ ያስገባሁት ከላይ እንደዚህ እንትኑ ሳልበተንበት ከዛ ሳየው አይ ይሄ ነገር ጥሩ ላይሆን ይችላል ብዬ አወጣሁትና የቀረኝ ነበረ እሱን በተንኩበት እንደ እንትን እንደ ክራምፕ አድርጌ በተንኩበት እዚህ ጋር ሁለት ጊዜ ነበረ የሰራሁት በጣም ጣፍጦ ስለነበረ ወዲያው አለቀ በደም ሳልቀርጸው መጨረሻ የተሰባበረ ነገር እንትን አልልም ብዬ ይኸው የመጀመሪያው ልዩ ነው አፕል ሶስ አልጨምርበት በራሱ ደንበኛ ፊሎዶ ነው የሚመስለው ክረስት ፊሎም እንደዚህ ክረስት አይሆንም ይገርማችኋል ይሄ ደግሞ እንትኑ አፕል ሶስ የጨመርኩበት ነው ይሄኛው እንግዲህ በኢቭን በአይን እንደዙ ያስታውቃል ስለዚህ በጣም ቆንጆ የሆነ ልዩ የሆነ ነገር ነው የሰራሁት በጣም በጣም ደስ ብሎኛል ይሄን በመስራቴ አንደኛ ራሴ ክሬት አድርጌዋለሁ ሁለተኛ the most perfect dish ሰራሁ ብዬ the most ሁሌ በምሰራው ነገር በጣም ደስተኛ ነኝ ይሄ ግን በጣም ልዩ የሆነ ነበር ልዩ ልዩ የሆነ ደግሜ ሰራዋለሁኝ እንደገና ሌላም ሰው ቴስት እንዲያደርገው ሰራዋለሁ ሰርቼ ደግሞ ወንድሜ ጋር እሄዳለሁ የወንድሜን ባለቤት እንደኛው ስዊት ነገር ትወዳለች ስለዚህ እሷ ደግሞ እርግጠኛ ነኝ በደንብ ነው የምታውቀው ምን ያህል ቆንጆ እንደሆነም ደግሞ የሚስተካከልም ነገር ካለው ትነግረኛለች ማለት ነው ስለዚህ ልጅ ወደዋለች ጓደኞቿ ወደውታል እኔ በጣም ወድጀዋለሁ ወዲያውኑ ያለቀው እና በጣም ደስ ብሎኛል ይህን በመስራቴ ከሁሉም ነገር ባቅላባ በመስራቴ በጣም ተደስቻለሁ ኤግዛክት የሬግለሩ ባቅላባ ቴስት ነው የሚሰጣችሁ ቢካዝ ለምንድን ነው ቂቤው ስንምኑ እንደገና ደግሞ ይሄ ናቱ
የእንትኑ አፕል መሆኑን በፍጹም አታስተውሉትም። በተለይ የመጀመሪያው የእንትኑ ይሄ ካለ ሳዋሱ ካለ አፕል ሳዋስ የሰራሁት እሱ አፕሉ እንዲህ እንደመድረቅ ብሎ አፕል መሆኑን አያስታውቅም። ግን የሁለተኛው ደግሞ ሞሽት የሆነ ያንን ላይክ በእንትን ሶክ ይኸው የተደረገ ያ ዋናው በቅላባ ውሃ ሲፈስበት የሚንትን የሚለው አለ ሶክ የሚያደርገው እሱ ነው የሆነው። እሱ ደግሞ ለየት ያለ አፋች ውስጥ እንዲፈርስ ነው የሚለው። ያኛው ክሽ ክሽ ላ እንደ ማኘክ ታረጉት አላችሁ። ይሄ ደግሞ ላይክ የሆነ በቃ ሜልት የቂቤው የስንምኑ የአፕሉ ሁሉም ደግሞ አብሮ የሚሄዱ ነገሮች ናቸው ከአፕል ጋር ሁሉም እዛ ውስጥ የገባ ነገር እና ምንም አጌንስት የሚያደርገው ነገር የለም። ስለዚህ እኔ መቶ ጊዜ ኢቨን ይሄ ዳየት ውስጥ ባልገባ ይሄንን እመርጣለሁ። አንደኛ ይታያችሁ ምን ያህል ጤነኛ እንደሆነ ነጭ ሹገር የለውም። ኮኮናት ሹገር ነው፣ ኮኮናት ፍሌክ ነው፣ ፒካን ነው። ጀስት ምኑን አንድ ነገር ለጤና የሚያውክ ነገር የለውም፣ ለጤና የሚስማማ። ስለዚህ በጣም ቆንጆ ነው። አንድም ጤነኛ መሆኑን 100% ከአስከፐ በጤነኛ ኢንግሪዲየንት ስለተሰራ ያ በጣም ኤክሳይትድ አድርጎኛል። ብዙ ጊዜ ዲዘርትን መብላት እችላለሁ ማለት ነው። ኢቨን ልጄ በጣም ነው የወደደችው። በጣም ጓደኞች ወዲ የመጀመሪያው ለዛ ነው ያለቀው። ሁሉም ወይ ወይ ሲለ ደግሞ እነሱ ዩቱብ ላይ መሆኔን አያውቁም። ጀስት ቴስትን እኔ ሁልጊዜ ሰው የራሱ ኦፒኒየን እንዲሰጠኝ ስለምፈልግ እንደዚህ አይነት ጊዜ ሰው ሴሽን ቴስት እንዲያደርግላታለሁ እና ቢካዝ ወንድሜ ጋር ትንሽ ይርቀኛል የማይሆን ነገር ይዤ እዛ እንትን አልልም፣ ግን አሁን ሰርቼ ይዤ እሄዳለሁ ብያለሁ እና ይሄ በጣም አስደስቶኛል። ቴስት ሰዎች ቴስት እንዲያደርጉልኝ ሞር ቴስት እንዲያደርጉልኝ ይፈልጋለሁ እና በዚህ መልኩ ነው የጨረስኩት። ስላዳመጣችሁኝ በጣም አመሰግናችኋለሁ። እስከሚቀጥለው ቪዲዮ ደህና ሁኑልኝ ባል